በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤቴን የንግድ ቤት አታድርጉት። ለስሙ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ በምድር ላይ በሚመላለስበት ጊዜ በቤተ መቅደስና በምኩራብ እየተገኘ ወንጌልን ሰብኳል። የተለያዩ ገቢረ ተአምራቶችን በእነዚህ ስፍራዎች ተገኝቶ ፈጽሟል። በ12 ዓመቱ በዓል ለማክበር ከመቤታችንና ከቅዱስ ዮሴፍ ጋር ኢየሩሳሌም ወዳለው ቤተ መቅደስ ሄዶ ነበር። በዓሉን አክብረው እነርሱ ሲመለሱ እርሱ ግን ከዚያው ከቤተ መቅደስ ቀርቶ ነበር። እነርሱም ፈልገውት ባጡት ጊዜ ወደ ቤተ መቅደስ ሲመለሱ በመቅደስ ውስጥ በሊቃውንት መካከል ተቀምጦ ሲሰማቸውና ሲጠይቃቸው አገኙት። መቤታችን ልጄ ሆይ ለምን እንዲያደረክብን በማለት ምን ያህል ስለጠፋባቸው እንደተጨነቁና እንደፈለጉት ስትነግረው እርሱ ግን ስለምን ፈለጋችሁኝ? በአባቴ ቤት ሆን ዘንድ እንዲገባኝ አላወቃችሁምን? በማለት መቅደስ የእግዚአብሔር ቤት መሆኑን ተናግሯል። ነቢየ እግዚአብሔር ዳዊት በመዝሙሩ የሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው፣ ነፍሴ የእግዚአብሔርን አደባባይ ተወዳለች ትናፍቅማለች፣ መዝሙር 83 ቁጥር 1 እንዲል የእግዚአብሔር የክብር መገለጫ የሆኑ ዘንድ ከተመረጡት አንዱ መቅደስ ነው። የሰው ልጅ ለእግዚአብሔር ያስፈልገዋል ብሎ ሳይሆን ራሱ እግዚአብሔር ለሙሴ በመካከላቸውም አድር ዘንድ መቅደስን ይስሩልኝ ዘጸአት 25 ቁጥር 7 ብሎ ባዘዘው መሰረት ተንቀሳቃሽ መቅደስ ከድንኳን ሰርተው ነበር። ይቺም ድንኳን ሰው ከእግዚአብሔር ጋር የሚገናኝባት ስለነበረች የመገናኛ ድንኳን የሚል ስያሜ ተሰጥቷት ነበር። እግዚአብሔርን የፈለገ ሁሉ ከሰፈር ውጪ ወዳለው መገናኛ ድንኳን ይወጣ ነበር ዘጸአት 33 ቁጥር 7። ይቺም ድንኳን የምትዘረጋና የምትተጣጠፍ ነበረች። በጉዟቸው ላይ ለነበራቸው አምልኮ ከፍተኛ አስተዋጽኦን አድርጋለች። እስከ ዳዊት ዘመን ድረስ አገልግሎት ሰጥታለች። ዳዊት ግን የእግዚአብሔር ታቦት በድንኳን እርሱ ግን ከዝግባ በተሰራ ቤት መቀመጡን ተመልክቶ አዘነ። በመንፈሳዊ ቅናት ተነሳስቶ ለእግዚአብሔር ቤትን ለመስራት ወደደ። መዝሙር 131 ቁጥር 2 ሁሉ የሚሆነው በፈቃደ እግዚአብሔር ነውና በጾም በጸሎት ተወስኖ ቢጠይቅም ቤቴን አንተ አትሰራም፣ ቤቴን የሚሰራው ከአብራክህ የሚከፈለው ልጅህ ነው ተብሎ ቤተ መቅደሱን እንዳይሰራ ተከልክሏል። በዚህም መሰረት ቤቱን ለመስራት ልጁ ሰለሞን ተመርጧል። ሰለሞንም ለዚህ ጸጋ በመብቃቱ ተደስቶ እጅግ በጣም የሚያምርና ውብ የሆነ ቤተ መቅደስን ሰርቷል። እግዚአብሔርም በመቅደሱ ተገልጦ አነጋግሮታል። በፊቴ የጸለይከውን ጸሎትህንና ልመናህን ሰምቻለሁ፣ ለዘላለምም ስሜ በዚያ ያድር ዘንድ ይህን የሠራኸውን ቀድሻለሁ። ዓይኖቼና ልቤም በዘመኑ በዚያ ይሁን አሉ። አንደኛ ነገሥት ምዕራፍ 9 ቁጥር 1 ብሎ ቃል ኪዳን ገብቶለታል። እግዚአብሔር ይህን ቃል ኪዳን ሲሰጠው ቃል ኪዳኑን የሚጠብቀውና የሚያጸናው ሕግና ሥርዓቱ እስከ ተጠበቀ ድረስ መሆኑንም ሲነግረው የሰጠኋችሁንም ትእዛዛቴንና ሥርዓቴን ባትጠብቁ ሄዳችሁም ሌሎች አማልክትን ብታመልኩ ብትሰግዱላቸውም እስራኤልን ከሰጠኋቸው ምድር አጠፋቸዋለሁ፣ ለስሜ የቀደስኩትን ይህን ቤት ከፊቴ እጠለዋለሁ፣ እስራኤልም በአሕዛብ መካከል ምሳሌና ተረት ይሆናሉ። አንደኛ ነገሥት ምዕራፍ 9 ቁጥር 7 ብሏል። ከእስራኤል ሥርዓቱንና ሕጉን ባፈረሱ ጊዜ ይህ የአምልኮ ስፍራ በእሳት ሲጋይ ሕዝቡም ለምርኮ ተዳርጓል። በምርኮ የነበሩት እስራኤላውያን ሃይማኖታቸውንና ባህላቸውን እንዳይረሱ በየአካባቢያቸው ምኩራብ ሰሩ። በእስራኤላውያን ታሪክ ውስጥ ምኩራብ መስራት የተጀመረው በባቢሎን ነው። አይሁድ ባህላቸውን፣ ታሪካቸውንና አምልኮታቸውን ተሰባስበው ይፈጽሙበት የነበረው በምኩራብ ውስጥ ነበር። በዕለተ ሰንበት የተገኙ
የህጉ መጽሐፍ በሊቃውንቱ የተነበበላቸው በባዕድ አገር የተወለዱት ሕፃናት ማንነታቸውን እንዲያውቁ የሚደረጉት በምኩራብ ውስጥ በሚሰጥ ትምህርት ነበር። ያምልኮታቸውንም ስርዓት በዚሁ ይፈጽሙ ነበር። ከሰባ ዓመት ግዞት በኋላ ወደ ሀገራቸው ሲገቡ በነህምያ አስተባባሪነት የኢየሩሳሌም ቅጥር ሲሰራ፣ ቤተ መቅደሱ ሲታነጽ በተለያዩ አካባቢዎች ምኩራብ ሰርተው አምልኮታቸውን ይፈጽሙ እንደነበር በቅዱስ ወንጌል ተጽፏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ በምኩራብ ውስጥ ብዙ ማስተማሩን፣ ልዩ ልዩ ገቢረ ተአምራትን መፈጸሙን ወንጌላውያኑ ጽፈውታል። አንድ ነገር ከተዘጋጀበት ዓላማ ውጭ አገልግሎት የሚሰጥ ከሆነ ዓላማውን ይስታል። ቤተ መቅደሱም ሆነ ምኩራቡ የተሰራበት ዋና ዓላማ የእግዚአብሔርን ክብር እንዲነገርባቸውና እንዲመሰገንበት ነበር። የእግዚአብሔር ክብር እንዲነገርባቸውና እንዲመሰገንበት ነው። ይሁን እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣ ጊዜ ቤተ መቅደሱ የእግዚአብሔር ክብር የሚነገርበት ስፍራ መሆኑ ቀርቶ የሸቀጣሸቀጥ መሸጫ፣ ሥጋዊ ገበያ የሚካሄድበት ሆኖ ተገኘ። ሻጭና ለዋጭ የሚጨቃጨቅበት፣ ንግዱ የደራበት ሆነ። መንፈሳዊው ዓላማ ተዘንግቶ ሥጋዊ ዓላማ በተቀደሰው ስፍራ ቦታውን ይዞ ተገኘ። ያን ጊዜ ስለ ቤቱ ቀና። የገመድን ጅራፍ አዘጋጅቶ በጎቹንም በሬዎቹንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት ብሎ ገሰጻቸው። እግዚአብሔር ለመመስገኛ ማደሪያ ይሆን ዘንድ ከመረጠው ውስጥ አንዱ ሰው ነው። ሰው የተፈጠረበት ዋናው ዓላማ እግዚአብሔርን አመስግኖ ክብሩን ያወርስ ዘንድ ነው። ሰው ለተፈጠረበት ዓላማ ራሱን ዝግጁ ካደረገ የእግዚአብሔር ማደሪያ ይሆናል። እግዚአብሔርን የሚያከብርና የሚያመሰግን ሰው የእግዚአብሔር ቤተ መቅደስ ነው። ሐዋርያው የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር መቅደስ ነውና፣ ያውም እናንተ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 መባሉ ለዚህ ነው። አንድ ክርስቲያን በሥላሴ ስም ተጠምቆ በቅብዓ ሜሮን ከብሮ ቅዱስ ሥጋውንና ክቡር ደሙን ከተቀበለና ለዘላለማዊ ሕይወት ራሱን ወደ እግዚአብሔር ካቀረበ ሰውነቱን በቅድስና ሊመራ ያስፈልጋል። እርሱ የእግዚአብሔር ማደሪያ ሆኗል። መልካም የሆኑ የመንፈስ ፍሬዎች የተባሉትን ፍቅር፣ ሰላም፣ ቸርነት፣ በጎነት፣ ራስን መግዛት፣ ትዕግስት የመሳሰሉትን የመንፈስ ፍሬዎች ማፍራት ይጠበቅበታል። ገላትያ 5 ቁጥር 22 መልካም ፍሬ የማያፈራ ሕይወት ከሆነ ግን የእግዚአብሔር ቤት መሆን አይችልም። የእግዚአብሔር ቤት ከኃጢአት ንግድ ነፃ የሆነ ሊሆን ይገባዋል። ክፋት፣ ስድብ፣ ዝሙት፣ አመፀኝነት፣ ተንኮልን የመሳሰሉ የሥጋ ሥራዎች ሁሉ የኃጢአት ሸቀጣ ሸቀጦች ናቸው። ንስሐ በመግባት ሕይወታችንን በቅድስና ብንመራ የእግዚአብሔር መቅደስ ለመሆን እንችላለን። በተቀደሰ ሕይወት ለመኖር እንድንችል እግዚአብሔር ሁላችንንም ይረዳን ዘንድ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።